ሰላም፣ እንዴት ናችሁ? እኔ እግዚአብሔር ይመስገን ሰላም ነኝ። እንኳን ወደ አይኔ አ ቻናል በሰላም መጣችሁ። እስካሁን አብራችሁኝ ስለቆያችሁ በጣም አመሰግናለሁኝ። ከጎን የመሆናችሁ ለምታበረታቱኝ፣ አስተያየታችሁን ለምትሰጡኝም ምስጋና የላቀ ነው። ስራዬን ከወደዳችሁት ላይክ በማድረግ እና ኮመንት በማድረግ ስራዬን ደግሞ ሌሎችን ሰው ያስተምራል ይጠቅማል ካላችሁ ደግሞ ሼር በማድረግ ተባበሩኝ እላለሁኝ። ዛሬም ማሳያችሁ ቀላል የሆነ የበሬ ስጋ ጥብስ አሰራር ነው። እንደምታውቁት ያው ሁሉም የራሱ አሰራር አለው። እኔ ደግሞ ዛሬ ይዤላችሁ መጣሁት የራሴ እንዴት አድርጌ እንደምሰራው ነው። ወደሚያስፈልጉ ነገሮች ከመሄዴ በፊት እኔ የምጠቀመው በጣም ወፍራም የሆነ መጥበሻ ነው እና ያጣፍጣልም፣ በጣምም ወፍራም ነው። እሱ የምትጠቀሙ አሪፍ ነው ብዬ ገምታለሁ። እዚህ ጋር እንደምታዩት እንደዚህ ያለ የበሬ ስጋ አዘጋጅቼ ያለሁኝ። የበሬ ስጋውን ከነ ነጩ ነው የምጠቀመው፣ ምክንያቱም ፍሌቨሩ በጣም ሲጠበስ ያጣፍጠዋል፣ እንደ ስቡ ማለት ነው። በጣምም ጠንካራውን ሳይሆን ለስለስ ያለውን ስብ ነው የምወስደው ማለት ነው። ሌላ ደግሞ ሽንኩርት አዘጋጅቻለሁ። እዚህ ጋ እኔ እንደዚህ ነው የምከትፈው በትልልቁ፣ በኋላ መብሰሉ አይቀርም። ሌላ ቃሪያና የስጋ መጥበሻ ነው ያዘጋጀሁት ማለት ነው። አሁን እንደዚህ እንደምታዩት ከትፌ እንደዚህ አዘጋጅቸዋለሁ። እንዳልኳቸው ከስቡ ጋር አብሬ ነው ያደረግኩት። አሁን በቀጣይነት የማደርገው ምንም አይነት ዘይት አልጨመርኩ፣ ባዶውን ነው። ሽንኩርቱን እንደዚህ ብትንትን እያደርጌ ከላይ አደርገዋለሁ ማለት ነው። እንደዚህ ከበተንኩት በደንብ ከእንትን ካልኩት በኋላ እሱ እየበሰለ ይሄዳል ማለት ነው። በእንፋሎትም ከተቻለ እንደውም ክድን ቢደረግ ይመረጣል። ግን ይሄኔ መጥበሻው ትልቅ ስለሆነ መክደኛ የለኝም እውነት ለመናገር ከሆነ። እንደዚህ አድርጌ ተዋለው ማለት ነው ለተወሰነ ደቂቃ። ከዛ ራሱ ይበስላል ማለት ነው። ሲበስል ያው ማገላበጥ ነው፣ ምንም እንትን የለውም፣ የተለየ ነገር አላደርግበትም ማለት ነው። ሽንኩርቴን እንደዚያም በሙሉ ሁለት ሽንኩርት ነው ያዘጋጀሁት። ሁለቱንም ከትፌ እንደዚህ አድርጌዋለሁ ማለት ነው። አሁን እየበሰለ ነው ያለው። እንደዚህ ቀስ ብሎ ማማሰል ያስፈልጋል ማለት የሽንኩርቱ ጣዕም ወደ ስጋው እንዲገባ ማለት ነው። አሁንም ያው እንደተለመደው ቀስ እያልን እንደዚህ እናማስለዋለን፣ ሽንኩርቱም እንዲበስል ስጋውም እንዲበስል ማለት ነው። ከስጋ ያው ፕሮቲን ነው የምናገኘው። ፕሮቲን ደግሞ ለሰውነታችን በጣም ጠቃሚ ነው። ይህን ነው ስለ ስጋ መናገር እንፈልጋለን። ሌላ ብዙ ነገር አላዘጋጀውም። በአሁኑ ያ እንደዚህ እያበሰልን እንሄዳለን ማለት ነው። እንደዚህ በደንብ ከበሰለልን በኋላ እንደነገርኳቸው ከተቻለ መክደኑ ይመረጣል። አሁን ከተወሰነ ደቂቃ በኋላ እንደዚህ ይበስሎልናል። እንደምታዩት ከለሩም ለውጧል፣ ሽንኩርቱም ወደ ውስጥ እየገባ ነው። እና በጣም አሪፍ ሆኖልናል ማለት ነው። ያው እንደምታውቁት ስጋ ውሃ የማውጣት ባህሪ ያለው የበግ ከሆነ ችግር የለውም። ያው ቶሎም ስለሚበስል ብዙ ማቆየት አይጠበቅብንም፣ ውሃውን ማውጣት አይጠበቅብንም ማለት ነው። የበሬ ግን እኔ ውሃውን አውጠዋለሁ፣ ምክንያቱም ስጋው ስለማይበስል ውሃው አብሮ ከሆነ አብሮ ግንትር ነው የሚለው እና ለመብላት ያስቸግራል። ስለዚህ ይሄንን ውሃውን እንዳለ አውጠዋለሁ ማለት ነው፣ መረቁን። ምክንያቱም ምንም አይጠቅምም ለስጋው ካስፈለገ ለሌላ ነገር፣ ካላስፈለገ ደግሞ ያው መጣን ነው ማለት ነው። እንዳለ ሞጥ አድርጌ አወጣውና ከዛም በኋላ ነው ለብቻው ነው በደረቁ ጥብስ ማረገው፣ እንፈልገው በደረቁ ስለሆነ ማለት ነው።
አሁን ውሃውን እናወጣና ተመልሼ እመጣለሁ ማለት ነው። አሁን እንደምታዩት የስጋውን መረቅ በሙሉ አውጥቼዋለሁ። እኔ እንደዚህ በደረቁ ነው የምፈልገው እና ከዛ ቃሪያዬንና የመጥበሻ ቅመሜን አስገባለሁኝ። ካስፈለገኝ ጨውና የጥቁር አዝሙድም ትንሽ አደርግበታለሁ። ይህን ይመስላል የኔ ጥብስ ዛሬ። ድርቅ ሲል እንደዚህ ይሻላል ለመብላት፣ ይመቻል ማለት ነው እና ይጣፈጣልም። እንደዚህ የበሬ ስጋ ሲሆን ሁልጊዜ እንደዚህ ነው የምሰራው። የበግን ከሆነ ከውሃ ጋር ቢሆን ምንም ችግር የለውም ማለት ነው። ሌላ በስተ መጨረሻ ሳላሳያችሁ የረሳሁት ቅቤ ጨምር ያለሁኝ ከታች፣ በመጀመሪያ ላይ ዘይት ምንም ስላልጨመርኩ ማለት ነው። ከላይ ቅቤ ጨምራለሁ። ቅቤ ጨምር ያለው ቅቤ የማይፈልግ ሰው ካለ ኦሊቭ ኦይል ከላይ ማድረግ ይቻላል። በኦሊቭ ኦይልም በጣም ነው የሚጣፍጠው። ቅቤ ግን ቢሆን ያው ይመረጣል ብዬ እገምታለሁኝ። አብራችሁኝ ስለነበራችሁ በጣም አመሰግናለሁ። ሲዘጋጅ ደግሞ ይህን ይመስላል ከሚጥሚጣ ጋራ። እስካሁን አብራችሁ ስለነበራችሁ በጣም አመሰግናለሁ። እግዚአብሔር ያክብርልኝ። በሌላ ቪዲዮ እስከምንገናኝ ድረስ ቻው።